ተማሪዎች እንዴት ናችሁ? ዛሬ ደግሞ ስለ polygons ወይም ስለ polygonዎች ነው የምንማረው። እንግዲህ ይህንን ፕሮግራም የምትከታተሉ ከሆነ ያለፈው ጊዜ ስለ ባጎነ አራት polygonዎች ወይም ደግሞ quadrilaterals ስለሚባሉ polygonዎች ተምረን ነበር። ግን በዛ ሰዓት ስለ ጎነ አራት ቅርጾች ብቻ ነው የምናወራው ተባብለን እንደገናም ደግሞ polygonዎች ብለን እንኳን አልጠራናቸው አልጠራቸው ነው የተማርነው። እና አሁን ከጎነ አራት የበተለየ መልኩ ጎነ 3 እናም ደግሞ ብዙ ጎኖች ያሏቸው ሌሎች ቅርጾች አሉ። እና quadrilaterals ጎነ አራት polygonዎች ናቸው ማለት ነው። እንደነዚህ አይነቶቹ እና በደፈናው polygon ምንድነው ብሎ የሚጠይቀን ሰው በደንብ ለመመለስ polygons በቀላሉ ያው የምንላቸው ብዙ ጎኖች ያሏቸው ጠፍጣፋ ቅርጾች ልንላቸው እንችላለን። አሁን ይሄንን ሁሉ መስፈርት እነዚህን 1 2 3 መስፈርቶችን ደግሞ ይግድ ማሟላት አለባቸው polygons ለመባል። በነገራችን ላይ poly ማለት ብዙ ማለት ነው። gons polygons አንድ ላይ ደግሞ ያው ብዙ አንግሎች ያለው እንደማለት ነው በላቲን ቋንቋ። እኔ ማላቀን ነበር ይሄ በል ከላቲን እንደመጣ እና ቅርብ ጊዜ ነው ያወቁት። እና ፖሊ ማለት ብዙ ማለት ነው። ፖሊጎን ሲባል ደግሞ ብዙ አንግል ያለው ቅርጽ እንደማለት ነው። ነገር ግን በመጀመሪያ እነዚህ ከነዚህ መስፈርቶች የመጀመሪያው የተዘጋ ጠፍጣፋ ቅርጽ መሆን አለበት ወይም በእንግሊዘኛ closed plane figure። ለምንድን ነው የተዘጋ መሆን ያለበት? የተዘጋ ስላችሁ አሁን ለምሳሌ እነዚህ የመጀመሪያው መስፈርት ሁለቱም ያሟላሉ፣ የተዘጉ ናቸው። አሁን ለምሳሌ እንደዚህ አይነት ቅርጽ ሌላ እንደዚህ አይነት ቅርጽ ብሰራና ቀጥ ያለ መስመር ነው ብላችሁ አስቡት። እንደዚህ አይነት እነዚህ ቀጥ ያሉ መስመሮች ሆነው ይሄ ቅርጽ ነው። ጠፍጣፋ ነው? አዎ ጠፍጣፋ ነው። ነገር ግን እዚህ ጋር አልተዘጋም። ስለዚህ ይሄ polygon ነው ብለን ልንጠራው አንችልም x አደረኩበት። እና ይግድ መዘጋት አለበት closed ወይም የተዘጋ ቅርጽ መሆን አለበት ልክ እንደ እነዚህ አይነት። ሌላ ደግሞ የሚለን ምንድነው plane ወይም ጠፍጣፋ መሆን አለበት። ስለዚህ አንዳንድ ቅርጾች የተዘጋ ቅርጽ ሆነው ነገር ግን ጠፍጣፋ ሊሆኑ ይችላሉ። አሁን ለምሳሌ እነዚህን ፒራሚዶች እንይ። እነዚህ ፒራሚዶች የተዘጉ ናቸው። ዝም ብሎ ለብቻ የተንጠለጠለ ጎን የላቸውም። ነገር ግን ጠፍጣፋ አይደሉም። አያችሁ እነዚህ ጠፍጣፋ ስላችሁ ይሄ አሁን 3 ዳይመንሽናል ነገር ነው። 3 ዳይመንሽናል ማለት እንደ የሆነ እንደ ቁስ የመሰለ እቃ የመሰለ ነገር ነው እንጂ ዝም ብሎ ወረቀት ላይ የሚሳል ነገር አይመስልም። ያው ወረቀት ላይም ብታዩት ወይም ስክሪኑ ላይም ብታዩት የኡነቱን ስታዩን ለምሳሌ እነዚህ እንግዲህ የግብጽ ፒራሚዶች ላይ ተመስርቶ የተሰራ ነው። በህይወታችን ላይም እንደ ቁስ ቁጭ ማለት የሚችሉ ማለት ነው። ግን አሁን እስከዛሬ የምናያቸው አራት ማዕዘኖች ትራያንግሎች ወይም 3 ማዕዘኖች ወይም የጎነ 3 ወይም ጎነ 4 ያለን የምንጠራቸው እነዚህ ግን አያችሁ ጠፍጣፋ ናቸው። ቁጭ ማለት አይችሉም ለብቻቸው። ይሄ 2 ዳይመንሽናል የምንለው ነው። ብዙ አያሳሳችሁ። ስለዚህ የተዘጋ መሆን አለበት። ጠፍጣፋ እንደነዚህ ጠፍጣፋ መሆን አለበት። ሌላስ ሁለተኛ መስፈርት formed by 3 or more line segments joined end to end ወይም ደግሞ በሶስት እና ከዛ በላይ ባሉ መስመሮች የተሰራ ሲሆን መስመሮቹ በጥጎቻቸው ነው የተገናኙት። አያችሁ ይህ መስመር ለምሳሌ ይሄ polygon ነው አይደለ? ይህ መስመር አያችሁ እና ይህ መስመር እነዚህ ሁሉ ከጥግ እስከ ጥግ ነው የተገናኙት። ስለዚህ polygon ለመባል መስመሮቹ ከጥጋቸው እስከ ጥጋቸው እስከ ጥጋቸው መገናኘት አለባቸው። አሁን ለምሳሌ ይሄንን መስመር ብታዩ ጥጉ ላይም ሌላ መስመር አለ ይሄኛው። በዚህ በኩልም ይሄ መስመር በዚህ በኩልም ሌላ መስመር አለ እስከ ጥጉ ድረስ። አሁን ለምሳሌ ይሄ polygon ነው ወይ ብዬ ብጠይቃችሁስ እንደዚህ አይነት ነገር ቢኖር ይሄ polygon ሊባል አይችልም አይደለ? ይሄ ቅርጹ ራሱ ይሄን እንደዚህ ቢባል ለምን ይሄ ጎን እስከ ጥጉ ድረስ አይደለም የተያዘው? መሃል ላይ ነው
ሌላ ነገር መጥቶ ሌላ መስመር መጥቶ ይቆረጣው እንጂ ለፖሊጎን ለመባል እስከ ጥግ እስከ ጥግ ድረስ እንትኖቹ ለመስመሮቹ መነካካት አለባቸው። አሁን ለምሳሌ ይሄንን ጎን 3 ፖሊጎን ለማድረግ ለምሳሌ እንደዚህ ማድረግ ይችላልው በላጲሴ ይሄንን ላጥፋና ይሄንን መስመር ከዚህ ይሄንን የዚህን መስመር ጥግ ከዚህ መስመር ጥግ ጋር ባገናኘው ፖሊጎን ይሆንልኛል ማለት ነው። ስለዚህ ከጥግ እስከ ጥግ መያያዛቸውን ልብ ማለት አለብን። ያው እንግዲህ እኔ እርሳሱን ማለት ስክሪፕቶን ሲስ ትንሽ እጄ ተንቀጠቀጠ እንጂ ያው እነዚህ ቀጥ ያሉ መስመሮች ናቸው ብላችሁ በሐሳባችሁ ያዙ። ያው በኮምፒውተር ስላልተሰራ ማለት ነው። ይሄኛው መስመር ሁለተኛው መስመር መስፈርትን ይሄኛውን መስፈርት ሁለተኛው መስፈርትን ጥለን ከመሄዳችን በፊት አንድ ነገር እንገንዘብ። ከሶስት ወይም 3 or more ወይም ከሶስት እና ከዛ በላይ ባሉ መስመሮች ይላሉ። ምክንያቱም ፖሊጎን ለመባል በትንሹ 3 መስመር ያስፈልጋል። ስለዚህ የፖሊጎን ከፖሊጎን አይነቶች በጣም ትንሽ ጎኖች ያሉት ጎነ 3 ወይም ትራያንግል የምንለው ነው። ምክንያቱም በሁለት መስመር ብቻ ፖሊጎን ልንሰራ እንችልም። አሁን እንደዚህ አይነት መስመር ቢኖር እንዳልኳችሁ ሁለ ባለ ሁለት ጎን ቅርጽም ቢሆን ይሄ ፖሊጎን ሊሆን አይችልም ምክንያቱም አልተዘጋም። የግድ ደግሞ መዘጋት አለበት። እዚህ ጋር እንዳልኳችሁ እዚህ ጋር በመጀመሪያው መስፈርት ላይ እንዳልኳችሁ ፖሊጎኖች የግድ መዘጋት አለባቸው። አሁን ይሄንን ልዝጋው ካልኩኝ ጎነ 3 ሆነ ማለት ነው። ስለዚህ ቢያንስ 3 ጎን ያስፈልጋል ፖሊጎን ለመባል። መጨረሻው መስፈርት ደግሞ እኔ only made up of straight lines ይላል ወይም በቀጥ ያሉ መስመሮች ብቻ ነው የተሰራው ማለት ነው። ብቻ ነው ያሉት ማለት ሳይሆን ይሄ የዘነፈ አማርኛ ነው ግን እንደገባችሁ ተስፋ አደርጋለሁ። ቀጥ ባሉ መስመሮች ነው የግድ ፖሊጎን ለመሆን መኖር ያለበት። ቀጥ ያሉ መስመሮች ብቻ ናቸው እንጂ እንደዚህ የተዛነፉ ወይም ደግሞ እንደ ክብ የሚያደርጋቸው ፖሊጎን ሊያሳኛቸው አይችልም። እስቲ አሁን አንድ ጥያቄ ልጠይቃችሁ። ይሄ ፖሊጎን ሊባል ይችላል? አይችልም። ምክንያቱም በቀጥ ያለ መስመር የተሰራ መሆን አለበት ወይም ደግሞ ቀጥ ያሉ መስመሮች ነው ፖሊጎኑን መስራት የሚችሉት። ስለዚህ ይሄ ክብ ፖሊጎን ሊባል አይችልም። ሌላ ጥያቄ ደግሞ ልጠይቃችሁ። እስቲ ሌላ ልሳል። ይሄስ ፖሊጎን ነው ልትሉኝ ትችላላችሁ? ይሄም ፖሊጎን አይባልም። ለምን መሰላችሁ? ይሄኛው እዚህ ጋር ይታያችኋል። እዚህ ጋር እንደ ክብ የሚያደርገው እንደ ከርቭ የሚያደርገው ነገር አለ ወይም ደግሞ እዚህ ጋር ቀጥ ብሎ ይሄ አንግል አልሰራ። አያችሁ እዚህ ጋር የዶሎ ደመ አያ አማርኛ የዶሎ ደመ ነገር ነው። ዶሎ ደመ አማርኛው እንግዲህ አስቸግሮኛል እንዳትስቁብኝ። እና እዚህ ጋር ሹል አይደለም። አያችሁ ሌሎች ፖሊጎኖች እንዴት ሹል እንደሆነ ጥግጥጋቸው ለሹል እንደሆኑ። ስለዚህ ይሄ ሹልነት ስለሌለው ወይም ደግሞ እዚህ ጋር ቀጥ ያለ መስመር ስላልሆነ ይሄም ፖሊጎን ልንለው አንችልም። ስለዚህ ይሄም ፖሊጎን አይደለም፣ ይሄም ፖሊጎን አይደለም ማለት ነው። ስለዚህ እነዚህ 3 መስፈርቶች ያሟላ ቅርጽ ፖሊጎን ተብሎ ሊጠራ ይችላል። ተማሪዎች እንግዲህ አሁን አንድ የተማርነውን ነገር እንደገና እንከለስ። ይሄም ያው አዲስ አሁን ገና ከኛ ጋር ላሉ ተማሪዎች ለመከለስ እንዲሆን የሚጠቅም ነው። አሁን ይሄንን ፖሊጎን ምን ብለን እንጠራዋለን? ጎነ 3 ወይም ትራያንግል ብለን እንጠራዋለን። እና ማንኛውም ፖሊጎን ላይ በነገራችን ላይ እነዚህ ነጥቦች እነዚህ መስመሮቹ የሚገናኙበት ማለት ነው። አሁን ይሄ አንዱ መስመር አይደለ? ይሄ አንዱ መስመር ነው አይደለ? ያው እጄ ተንቀጠቀጠ እንጂ ይሄ አንዱ መስመር ነው። ይሄ ሌላው መስመር ነው ማደምቅበት። ይሄኛው ደግሞ ሌላው ሶስተኛው መስመር ነው። እና እነዚህ ሁለቱ መስመሮች የሚገናኙበት ሁለት መስመሮች የሚገናኙበት ቨርቴክስ ይባላል። ቨርቴክስ መነሻ ነጥብ ማለት እንደሆነ ከዚህ በፊት አይተን ነበረ። ቨርቴክስ ማለት መነሻ ነጥብ። በነገራችን ላይ
አንድ ሲሆን ቨርቴክስ ይባላል። ብዙ ሲሆኑ ደግሞ ቨርቲሲስ ይባላሉ። ቨርቲሲስ እነዚህ ሁለቱ ሲሆኑ ማለት ነው። ለምሳሌ ይሄና ስለዚህኛውና ስለዚህኛውና ስለዚህኛው ስናወራ ማለት ነው። ሁለቱ ሁለት መስመሮች የሚገናኙበት ነጥብ መነሻ ነጥብ ወይም ቨርቴክስ ይባላል። ስለ ብዙ መነሻ ነጥቦች ስናወራ ደግሞ ቨርቲሲስ እንለዋለን። ቨርቲሲስ እንደዚህ ነው የሚነበበው። ቨርቲሲስ ይሄ ማለት መነሻ ነጥብ ዎች እንደማለት ነው። በፊት እንደተነጋገርነው ደግሞ ይሄ እነዚህ መስመሩ ማለት ነው። ጎኑ ደግሞ ሳይድ ይባላል። ሳይድ አንድ ሲሆን ሳይድ ጎን ማለት ነው። ብዙ ሲሆን ደግሞ ሳይድስ ወይም ደግሞ ጎን ዎች እንደማለት ነው። ስለዚህ ይሄ ያው ለመከለስ ያህል ነው። ስለዚህ ይሄ ትራያንግል የተባለ ወይም ደግሞ ጎነ 3 የተባለ ፖሊጎን ስንት ቨርቲሲስ አሉት ወይም ስንት መነሻ ነጥቦች አሉት? አንድ እዚህ ጋር አንድ አለ አይደል? ሁለት ይሄኛው መነሻ ነጥብ ሁለት እና 3 ስንት ጎኖች አሉት? አንድ ጎን፣ ሁለት ጎን፣ 3 ጎን። ያው ጎነ 3 በአማርኛ ስላችሁ እንደገባችሁ ተስፋ አደርጋለሁ።